يا أوروبا هبرت أبال هجرات بتسنى بتنو بجرجروسايو هلت فيها هلت تامت أمرت تكرس ستاو سينا جرجرو باتشو كأيوت قد أوتشست يتجنا ست أتنا يسد تنيوتشاك أبابلي جيني بتال أبال هجرات أديسون هلت شيء أسوس تامت أمرت يتقبلوت بس دة تنيوش قد أي يمي ترقو بما مسلو هلت بورنوتش تكفلو بهونم بعد سو عمت تببرن مسارات هاد الرجع يتجنا ست أت مرف في اللقا يقتلال تبلو يتبقال የህብረቱ የሀገርስ ጉዳዮች ኮሚሽነር ይልቫ ጆሃንሰን በጎርጎሮሳዊ 2022 መገባደጃ ላይ አውሮፓ ከሁለተኛው የዓለም ጦርነት ወዲህ አይቶ የማያውቀው የስደተኞች ቀውስ ተጋርጦበታል ሲሉ አስጠንቅቀው ነበር። ከማስጠንቀቂያው ጋርም አውሮፓ ባንድነት ሰዎችን መደገፉን ይቀጥላል ሲሉ ተስፋቸውንም ገልጸዋል። ይሁንና አንዳንድ አባል ሀገራት በስደተኞች ተጨናንቀናል በማለት አቤቱታቸውን ሲያቀርቡ ቆይተዋል። ከአንድ ሚሊዮን ይበልጣሉ የሚባሉ የዩክሬን ስደተኞችን የተቀበለችው ጀርመንም ይህን ከሚሉት አንዷ ናት። የጀርመን የፌደራልና የየግዛቶች መንግስታት በተለይ የስደተኞች ማቆያዎች እጥረት እንደገጠማቸው ይናገራሉ። የተባበሩት መንግስታት የስደተኞች ጉዳይ መስሪያ ቤት እንደሚለው እስካለፈው ህዳር መጨረሻ ቁጥራቸው 4.8 ሚሊዮን የሚደርስ ሰዎች በፖላንድ በጀርመን በባልቲክ ሀገራት በሮማኒያና ስሎቫኪያ በግዚያዊ ተገንጠያቂነት ተመዝግበዋል። የዩክሬኑ ጦርነት በዚሁ ከቀጠለ ደግሞ በ2023 ዓመተ ምህረት የስደተኛው ቁጥር እጅግ ይበዛል ተብሎ ነው የተፈራው። ይህም ለአውሮፓ ከባድ ፈተና ሆኖ መቀጠሉ እንደማይቀር ከወዲሁ እየተነገረ ነው። የዶች ቬለ የብራሰልስ ዘጋቢ ገበያው ንጉሴ በአውሮፓ ከሰባት አመት በፊትም የስደተኞች ቀውስ ተከስቶ እንደነበረ አስተውሶ የአሁኑ ቀውስ ግን ከበፊቱ በአይነቱ የተለየና የባሰም ነው ይላል። ለዚህም ሶስት ጉዳዮችን በመክንያትነት ያነሳል። ቀውስ የተለየ የሚሆነበት ምክንያት ይሄ ጦርነቱ አሁን አውሮፓ ያለበት ሁኔታ ሊሸከም ከሚችለው በላይ ነው። እንዳለፈው አይነቱን ቀውስ እንደተሸከመው አሁን ያለው የኢኮኖሚ ድቀት በዚህ በጦርነቱ ምክንያት በበርካታ ምክንያቶች አውሮፓ ኢኮኖሚው ተጎዳና አንደኛ እንደተገለጸው በብዛት ስደተኞች ይመጣሉ። እነዚህ ስደተኞች ሁሉም ሀገሮች ያለምንም ሁኔታ በጊዜያዊነት እንዲቀበሉ ስምምነት አለ። ይሄ ከፍተኛ ወጪን አስከትሏል። በሁለተኛ ደረጃ ራሷን ዩክሬንን ጦር መርዳት ያስፈልጋል። እስካሁን ወደ 18 ቢሊዮን እና ከዛም በላይ የአውሮፓ ህብረት እንዳወጣ ነው የሚታወቀው። በሶስተኛ ደረጃ ደግሞ በራሻ ላይ የሚደረገው ማዕቀብ ኢኮኖሚውን ከፍተኛ ጉዳት አድርሶበታል። እንደሚታወቀው የኃይል እጥረት፣ የኤሌክትሪክ፣ የጋዝ፣ የነዳጅ ይሄ ሁሉ ከፍተኛ የኢኮኖሚ ቀውስ ፈጥሯል። ስለዚህ የአውሮፓ ኢኮኖሚ ወደ ከኮቪድ በኋላ የደረሰው ድቀት እንዳለው ነው። አሁን ደግሞ በእነዚህ ምክንያቶች የደቀቀ እና የተዳከመ በሆነበት ሁኔታ የስደተኞች በብዛት መፍለስ ወደፊት ከፍተኛ ችግር ሊያስከትል እንደሚችል ነው እንግዲህ ማስጠንቀቂያዎችም ጥናቶችም እያሳዩ ያሉት። ህብረቱ በ2022 ዓመተ ምህረት ለዩክሬን ስደተኞች ልዩ ትኩረት መስጠቱ በደቡብ ምስራቅ አውሮፓ በኩል የሚገቡ ስደተኞች ጉዳይ እንዲሸፈን አድርጓል እየተባለ ነው። ህገወጥ በሚባል መንገድ የህብረቱን አባል ሀገራት ድንበር አቋርጠው ከሶሪያ፣ ከአፍጋኒስታን፣ ከፓኪስታንና ከግብጽ የገቡት ስደተኞች ቁጥር ከቀደሙት አመታት በጣም ከፍ ያለ መሆኑ ነው የተገለጸው። የህብረቱ ድንበር ተቆጣጣሪ ድርጅት ፍሮንቴክስ እስካለፈው ጥቅምት ድረስ ህገወጥ በሚባል ስደት አውሮፓ የገቡ 280 ሺህ ስደተኞችን መዝግቧል። ይህም በ2021 ዓመተ ምህረት ከገባው ስደተኛ በ77 በመቶ ይበልጣል ተብሏል። የህብረቱ አባል ሀገራት በተለያየ መንገድ አውሮፓ የሚደርሱትን ስደተኞች ለማስተናገድ ከዚህ ቀደም የተስማሙባቸው አወዛጋቢ ደንቦች የህብረቱ ድንበር በሚባሉ ሀገራት ላይ ባስከተሉት ጫና መንስኤ ተግባራዊ የሆኑ አይደለም። ከመካከላቸው አንዱ የደብሊኑ ስምምነት ነው። ከዚህ ሌላ መጀመሪያ በረገጧቸው የአውሮፓ ሀገራት የሚገኙ ስደተኞችን አባል ሀገራት በፈቃደኝነት እንዲከፋፈሉ የተዘረጋው ስርዓትም እንዲሁ
ملو بملو قبيراوي عالهونم يسدتا نيوچن قدعي يا أوروبا هبرت يالتسمى مابت قوامي چگر سيل يميت اراو قبياو عبال هاگراتن كميا وزاقبوت قدعو چاندو يدبلينو سممنت تقباراوي عالمهون نويلال سدتا نيوچن بفقعدنينت عالم الكفافلم ليلاو اهونم ملاساي قيني اللتي زلقة يهبرتو چگرنو بزي مكاكل سدتا نيوچ لانجل التمد دارقات شو كهبرتو مروچ عاندو يهونو የሰባዊ መብት ጥበቃ የሚጻረር ሆኗል አንዱ ችግር ምንድነው የደብሊን ስምምነት የሚባለው ስደተኞች ባረፉበት የአውሮፓ ህብረት ሀገር እዛው እንዲጠይቁ ነው ህጉ የሚጠይቀው ጣሊያን ከገቡ ሁሉም ስደተኞች ጣሊያን መጠየቅ አለባቸው ነው የሚባለው ይሄ ግን በተለይ በደቡብ ያሉት ሀገሮች በመስራቅም ያሉት ሀገሮች ጣና የበዛባቸው በመሄዱ የአውሮፓ ደንበር ሀገሮች በመሆናችን ብቻ የሚመጣውን ስደተኛ ያ ብቻ ተቀባይ ሊሆን አንችልም አንድ አይገባም የሚል ቅሬታ ያሰማሉ በዚህ ምክንያት ምንድነው አገሮቹ ስደተኞችን ሳይስተናግዱ ቀጥታ ይልኳቸዋል እንዲያልፉ ይደረጋል ይህ እንግዲህ የደብሊን ስምምነት የሚጥስ ነው እዛው ባለው አገር መጀመሪያ ስደተኞቹ ጥያቄያቸው መስተናገድ አለበት የሚለውን ስምምነት የሚጥስ መሆኑ በሰሜኖቹ የአውሮፓ አገሮችና በደቡብ ባሉት የአውሮፓ ሀገሮች ከፍተኛ ግጭት አለ ስለዚህ አንድም የሚገቡትን ስደተኞች መከፋፈል መተባበር የሚመጡትን ስደተኞች ሌሎችም ሀገሮች እንዲቀበሉ የሚያደርግ አሰራር መኖር አለበት እንጂ ደንበር ላይ ስለሆነ ብቻ ወደ አውሮፓ የሚመጡትን እኛ መቀበል አንችልም የሚል የጣሊያን እና የግሪክም የሃንጋሪም እነዚህን የመሳሰሉ ሀገሮች ጥያቄ ያቀርባሉ በዚህ ምክንያት ነው አሁን ስደተኞችን የሚያደኑ መርከቦች በአደጋ ላይ የነበሩ ስደተኞችን ከታደጉ በኋላ ጣሊያን ወደ በላይ ለማሳረፍ የጣሊያን መንግስት ከልክሎ ለበርካታ ቀናት በመርከብ ላይ ስደተኞች ሲጉላሉ ነው የነበረው ይህ እንግዲህ በአንድ በኩል አውሮፓ ስደተኞችን የመቀበል የማስተናገድ የአውሮፓ ህብረት የሰብአዊ መብት ድንጋጌዎችን ተቀብሎ ያለ ሀገር ነው መላ መልኩ ደግሞ በእነዚህ አይነት ተጨባጭ ችግሮች ምክንያት ስደተኞችን ያለመቀበል ወይም ደግሞ አስገድዶ የመመለስ ሁኔታ ይሄ ከፈረሙበት የሰብአዊ መብት ድንጋጌ የሚጻረር በመሆኑ ከፍተኛ ወቀሳም ትችትም ያስከትላል በጉዳዩ ላይ ባለፈው ወር የመከሩት የህብረቱ አባል ሀገራት የሀገር ውስጥ ጉዳይ ሚኒስትሮች በ2023 ዓመተ ምህረት ችግሩን ለማቃለል ጥረታቸውን አጠናክረው ለመቀጠል ቃል ገብተዋል በህብረቱ አባል ሀገራት መካከል የአንድነት መንፈስን ማስረጽ የአዲሱ የ2023 ዓመተ ምህረት ፈተና እንደሚሆንም ይጠበቃል ገበያው እንደሚለው በዙር የሚደርሰውን የህብረቱን ፕሬዝዳንትነት ከሶስት ቀናት በፊት የተቀበለችው ስዊድን ለአመታት የአባል ሀገራት የሀገር ውስጥ ጉዳይ ሚኒስትሮችን ሳይስማማ የቆየው የተገን አሰጣጥ ደንብ እንዲሻሻል የድንበር አስተዳደርም እንዲስተካከል ግፊት ታደርጋለች ተብሎ ይጠበቃል በባልካን የስደት መስመር ወደ ምዕራብ አውሮፓ የሚጎርፉትን ስደተኞችን ማስቆምም ሌላው ህብረቱ ትኩረት ሰጥቶ የሚንቀሳቀስበት ጉዳይ ይሆናል የአውሮፓ ህብረት የሚመጡ ስደተኞችን ለመከላከልም በጋራ ለመቀበልም የሚያስችል የጋራ ፖሊሲ ለማዘጋጀት ላለፉት አመታት ሲሰራ ነው የቆየው ምናልባት አሁን የቼክ ሪፐብሊክ ፕሬዝዳንሲ ስራውን አስጀምሬ ያለው ብሏል አሁን የስዊድን ፕሬዝዳንሲ ነው የወሰደው ምናልባት የስዊድን ፕሬዝዳንሲ ይሄንን በጋራ ምንድነው ኃላፊነትና ትብብር ያለበት የስደተኛ አቀባበል ማዕቀፍ ለማዘጋጀት ጥረት የደረገ ነው ግን ይሄም ከስምምነት ተደርሶ ይሆናል ብሎ ማሰብ አስቸጋሪ ነው የሚሉት ተንታኞች ሁለተኛው የዚህ ባልካን የሚባሉት ሰርቢያ ቦዝኒያ የመሳሰሉት ሀገሮች በእነዚህ ሀገሮች በኩል ደግሞ ሌላው የስደተኞች መግቢያ መስመር ነው መመረት በኩል እነዚህ ሀገሮች ስደተኞችን እዛው እንዲከላከሉላቸው ለማድረግ የአውሮፓ ህብረት ከፍተኛ የሆነ ገንዘብ በመመደብ በእነሱ በኩል የመጡ ስደተኞች እዛው እንዲከላከሉ አስገድደውም እንዲመልሱ ለማድረግ ጥረት የተደረገ ነው እንደገለጽኩት ይሄ ግን ስደተኛን አስገድዶ መመለስ በሰብአዊ መብት ድንጋጌዎች በተባበሩት መንግስታትም በአውሮፓ ህብረትም በጣም የሚወገዝና እንደማያደርጉትም የፈረሙበት በመሆኑ ይህንን ግን በተዘዋዋሪ መንገድ እያደረጉት በመሆኑ የአውሮፓ ህብረት መራበታለሁ የሚለውን እሴት እየጣሰ ነው የሚል ትችት አለ የሆነ ሆኖ ግን አሁን የዚህ የባልካን ሀገሮች በኩል ያለው መስመር የስልቲንግ ስፈሰት በዛ በኩል እንዲቀንስ ለማድረግ ልዩ ልዩ ጥረት እየደረገ ነው ለምሳሌ ሰርቢያ ነጻ ቪዛ አላት ከፓኪስታን ጋር
በብዛት ደግሞ በዚህ በባልካን ሩት የሚመጡት ከኤዥያ የሚመጡ ስደተኞች ናቸው ከአፍጋኒስታን ከፓኪስታን ስለዚህ አሁን እንደ ሰርቢያ ያሉት ሀገሮች ከፓኪስታን የነበራትን የዚህ ቪዛ ውል እንድታሻሽል ሌሎችም ሀገሮች እዛ አካባቢ ያሉት እንደዚሁ ስደተኞችን በመከላከል የሚያስችል እርዳታ በመስጠት ስደተኞችን እንዳይገቡ እንዲያደርጉላቸው ጥረት እያደረጉ ነው። ስለዚህ ይህ ሁሉ ሆኖ ግን የስደተኛው ፍልሰት ይቀንሳል ተብሎ አይደለም የሚታሰበው። በ2023 እንደውም የበለጠ ሊበዛና አውሮፓም ከፍተኛ የስደተኞች ቀውስ ሊያስከትል እንደሚችል ነው። አገሮቹም የተባበረ እና ወጥ የሆነ አሰራር የላቸውም፣ ዝግጁነቱም የለም፣ የራሳቸውም ችግር አለ። ስለዚህ የስደተኞች ችግር የማይቀር መጻይ ችግር ሆኖ እየታየ ነው በብዙዎች ዘንድ። ተንታኞች ህብረቱ የስደት መነሻ ከሆኑት ሀገራት ጋር ሰው ህገወጥና ተስፋ የሌለው ስደትን እንዳይጀምር የሚያደርጉ ተጨማሪ ስምምነቶች ላይ እንዲያተኩሩም ይመክራሉ። አድማጮች፣ በጎርጎሮሳዊ 2023 ዓመተ ምህረት የአውሮፓ ህብረት ይገጥመዋል ተብሎ በሚፈራው የስደተኞች ቀውስና በታቀዱ መፍትሄዎች ላይ ያተኮረው የዛሬው አውሮፓና ጀርመን ዝግጅታችን በዚሁ